ብዙዎች ተጠምደዋል ስለ አዲሱ አመት ብሩህነት በማውራት። ነገር ግን ዛሬ በዚህ ቻናል እናወራለን ባለፈው አመት ስለተከሰቱ አበይት ተግባራት። የፌደራል ፖሊስ አባላት ልብስ መቀየር፣ መረን እየለቀቀ የመጣው የኢትዮጵያ ሙዚቃ ጥሩ ነገር ነው ብልግና ማለት፣ የሳሮና የለኝ የዘነኝነት ሚስጥር ሰውነት እግዚአብሔር ይሰጠኝ ይሄ ባህል ከምናምን ጋር የሚያገናኘው የሚያጋጨው ታሪክ የለም። እነዚህ ሁሉ በአንድ ዜና ይቀርቡልናል። ይህ ከኢንተርኔት ነው። እንደምናመሻችሁ እንደምንውላችሁ፣ ስሜ ናትናኤል ለገሰ ነው። ይህ ዜና ከኢንተርኔት ነው። የተከበረ ዜና ከኢንተርኔት ውስጥ። እዚህ የምናወራቸው ዜናዎች በሙሉ 100% እውነት ናቸው። ለዚህ ማረጋገጫችንም ስማችን ብርጭቆ ላይ መኖሩ ነው። የትኛውም ዜና ጣቢያ ስሙ ብርጭቆ ላይ ከሌለ እንዳታምኑት። በዛሬው ዜናችን ባለፈው ዓመት አነጋገር የነበሩ ጉዳዮችን እናነሳለን። ከዚህም አንዷ ሳሮን አየልኝ ነች። ሳሮን አየልኝ በማነጋገር አንደኛዋ ብቻ አይደለችም፣ ኢቨን ዋነኛዋም ነች። ሳሮን አየልኝ ብዙዎች እንደሚሏት ሰርፕራይዝ እንደተሞላበት መጽሐፍት ነች ነው ላይክ ገጹን በገለጥ ቁጥር ምን እንደሚያጋጥም የማታውቀው የመጀመሪያውን ገጽ ተገልጣለ ዩቢ ላይክ ኦኬ፣ ሁለተኛውን ገጽ ተገልጣለ ኤንድ ዩቢ ላይክ ግን ላስትሊ መጽሐፉን መልሰ ጀስት ገንዘብህን ነው የምትፈልገው። ዛት ሳሮን አየልኝ እና ቺ ሰርፕራይዝ የተሞላት አርቲስት። አሁን ደግሞ ህዝቡን ሰርፕራይዝ ያደረገችው ሙሉ ልብስ ለብሳ ነው። ናት ኦንሊ ሙሉ ልብስ፣ ሙሉ የአበሻ ልብስ። አይ ኖ ሁላችንም ደንግጠናል። ኢቨን ጋዜጠኛ ሁላ ደንግጧል። ራቁትሽም ወትመጪ መስሎኝ ነበር ግን ኦኬ አሚን ችግር ያጋጥማል። አይ ነው ሳሮን አየልኝ ህዝቡን ያስደነገጠችው ሙሉ ልብስ በመልበስ ብቻ አይደለም፣ ኢቨን በዚህ ሙሉ ልብስ በለበሰችበት ኢንተርቪው በተናገረቻቸው አንዳንድ ነገሮች ነው። በዚህ ኢንተርቪው ለሳሮን አየልኝ ብዙ የተለያዩ ጥያቄዎች ቀርበውላታል። ከዚህም ጥያቄዎች አንዱ እንዴት በአጭር ጊዜ ታዋቂ ልትሆን እንደቻለች ነው። ሳሮን አየልኝም እንደማታውቅ ነገር ግን እግዚአብሔር ስለፈቀደ ነው ፌመስ የሆንኩት ብላለች። ሊተርሊ እኔ እንዴት ፌመስ እንደሆንኩ አላውቅም፣ ጀስት እግዚአብሔር ፈቀደ እንደ ቢ ፌመስ እንጃ ያው እግዚአብሔር ስለፈቀደ ይመስለኛል። እኔ ፐርሰናል የተመቸኝ ጋዜጠኛው ነው። ዩ ኖ እያወቀ ነበር መልሱን ሲጠይቃት የነበረው። ሶ ሳሮን ይ እንዴት እንዴት ታዋቂ ልትሆኚ ቻልሽ? ሌላም እንደዚህ ተመሳሳይ ጥያቄ ቀርቦላት ነበር ላይክ እንዴት በአጭር ጊዜ እንደዚህ በከፍተኛ ሁኔታ አነጋጋሪ ልትሆን እንደቻለች። ኤንድ ሳሮን አገን እንደማታውቅ ነው የተናገረችው። መነጋገር የሆነችው ሳሮን ለምንድን ነው? እኔ እንጃ። ሶ ሳሮን እንዴት ታዋቂ እንደሆነች አታውቅም፣ እንዴት አነጋጋሪ እንደሆነች አታውቅም፣ እንግሊዘኛ አታውቅም። ማን ያለው አንተ? ነገር ግን ይሄን ሁሉ እያወቀ ሲጠይቃት የነበረው ጋዜጠኛው ነው። ዩ ኖ ጀስት ዌስቲንግ ታይም። ሶ እንዴት ነው እንደዚህ ልታነጋግሪ የቻልሽው? አይ ሪሊ ዶንት ኖ አልኩ እኮ። ሌላ ጥያቄ የለም? ካን ዊ ታክ አባውት ኢንስታግራም ፎሎወርሶች ምናምን ነገር እንዴት ፌመስ እንደሆንኩ አላውቅም፣ ጀስት እግዚአብሔር ፈቀደ። አትሰማም እንዴ? ይህ ኢንተርቪው ኢቨን ዲፕሊ ሄዶ ነበር። ለምን ትገላለጫለሽ ሁላ ተብላ ተጠይቃ ነበር ሳሮ። ሰውነት እግዚአብሔር የሰጠኝ ነገር ነው። ይሄ ከባህል ከምናምን ጋር የሚያገናኘው የሚያጋጨው ታሪክ የለም። ይሄ ከእግዚአብሔር የመጣ ነው። ሶ እንደ ሳሮን አየልኝ እምነት ከሆነ ፈጣሪ የሰጠን ሁሉ ነገር እንደ ሙዚየም አደባባይ ላይ አውጥተን ማሳየት አለብን። ኤንድ ሳሮን እንደዚህ ብላ ጀስት አምና አላበቃችም፣ ኢቨን እምነቷን ሁሉ አሳይታናለች። አሚን ይሄን ትልቅ እምነቷን በሙዚቃ ቪዲዮቿ ያላየ ማን ነው? ማን ነው? እኔ አይ ዶንት ኖ ማን እንዳላየ። ቀጣዩ ዜናችን የፌደራል ፖሊስ ልብስ መቀየሩ። ሶ መስከረም ከመጥባቱ በፊት ሌላ የተከሰተው ነገር የፌደራል ፖሊስ ልብሱን መቀየሩ ነው። ኤንድ ይሄን ልብሳቸውን ከቀየሩ በኋላ ሾርትሊ የዘጋቢ ፊልም ሰርተው ነበር በራሳቸው ዩቲዩብ ቻናል። ያ የፌደራል ፖሊሶች የራሳቸው የዩቲዩብ ቻናል አላቸው። አሰብኩ እንዴት ተከታዮቻቸውን ሰብስክራይብ አድርጉኝ እንዴት እንደሚሉ። እዚህ ቻናል ላይ ያላችሁ ሰብስክራይብ አድርጋችሁ ደውሏን ብትጫኑ መልካም ይመስለናል። ኤኒዌይ በዚህ ፊልማቸው ላይ እንደ ድሮ እንዳልሆኑ ከአዲሱ ልብሳቸው ጋር እነሱም አብረው በአዲስ መንፈስ እንደተለወጡ ተናግረዋል። ኤን አይ ዋዝ ላይክ ምን? የፌደራል ፖሊስ ስፓይደርማን ነው እንዴ ልብሱን ሲቀይር ማንነቱ የሚቀየረው? አሚን አሰብኩ የፌደራል ፖሊስ አዲስ ልብስ ስለለበሰ ብቻ ቢቀየር ወደ ምን ሊቀየር እንደሚችል። ሰላም ፌደራል ፖሊስ ነኝ። በአዲሱ ልብሳችን ስራ ስሰራ እንደ ድሮ ብልት ላይ ኮድ አንጠልጥል አይለኝም።
that's just a nasty anyway ገብቷል በጣም disgusting አንድ ወጀለኛ ወጀሉን ካወጣ አወጣ ካላወጣ ግን ገብቷል ምን ታረጋለ የግድኩ ብልቱ ላይ ማንጠልጠል የለበትም በጣም ይሰቀጣል ባይዘው ኮዳ የግድ ብልት ላይ ማንጠልጠል የለበትም ኮዳ ሚንጠልጠልባቸው የተለያዩ ቦታዎች አሉ እኔ ፐርሰናሊ እንደ ሀመር ከንፈሩ ላይ አንጠልጠልለትና ያኔ ወዶ ሳይሆን ተገዶ ያወጣታል ማለት ነው እና ይሄ አዲሱ ልብሳችን ፎር ዘ ቤተር ቀይሮናል ማለት ይቻላል ያመጣልን ለውጥ ቀላል አይደለም ያ አሚን ማን ነው ልብስ ስለቀየረ ብቻ የሚቀየረው አሚን ውሻን እኮ ልብስ ብታለብሰው ልብስ የለበሰው ውሻ እንጂ ታይገር አይሆንም and of course እነሱን ውሻ ናቸው ይያልኩ አይደለም ሆ በዚህ ዶክመንተሪያቸው ኢቨን ተናግሯል መንግስት ምን ያህል ለነሱ ፎከስ እንደሰጠ and ምን ያህል በጀት ለነሱም እንደበጀተ ለየፓኬጅ 1 ቢሊዮን 52 ሚሊዮን ብር ነው ያስፈቀደው 1 ቢሊዮን 52 ሚሊዮን አስባችሁታል ምን ያህል እንደሆነ ላይክ አሁን ያለው ፌደራል እኮ በጥበት ሲበጠበት የግድ እንደድሮ መረጋጋት ምናምን መጨማለቅ የለበትም ይኖ ጀስት ላንዱ በጥባጭ 5000 ቦጭቆ ነካው ማለት ይችላል አዲሱ ልብስ ማቆሸሹ ላይ ተጠበቀበትም and not only that የፌደራል ፖሊስ በዚሁ ፊልማቸው እንደተናገሩት አባላቶቻቸውን በዲግሪና በዲፕሎማም እያስመረቁ እንደሆነ ነው ፋይናሊ በተማረ ፌደራል እንቀጠቀጥ ነው Yes. እኔ የናንተን አላቀም ግን እንዴት እንደሚሰማ ማወቅ ፈልጋለሁ በተማረ ፌደራል መቀጥቀጥ. So መጠበቅ አልችልም ለመቀጥቀጥ በተማረ ፌደራል ፖሊስ ካዲስ ልብሱ ጋር. ቀጥዮ ዘናችን መረለቀቀ የተባለው አዲሱ ሙዚቃ ግባልኝ. ይችላል ይሄ በተፈጠረ እግዚአብሔር የሰጠን ጥሩ ነገር ነው ብልግና አይደለም. በዩኤል መርሄ ሴታፕ ተደርጎ በቤቲ ኬ የተዘፈነው ገባልኝ የተሰኘው ሙዚቃ አዲሱ አመት ከመምጣቱ በፊት ሲያነጋግር የነበረ ሙዚቃ ነው። ይሄ ሙዚቃ ሁሉንም በየአይማኖቱ ፈጣሪውን እንዲጠራ አድርጓል። ግጥሙን የጻፈችው ቤቲ ኬ ነች የዘፈነችው ቤቲ ኬ ነች። ምንም እንኳን ግጥሙን የጻፈችበት አጋጣሚና ቦታ በቪዲዮ ላይ ባይነገረንም መገመት ይቻላል ቡና ቤት ጎዳና መንደር አካባቢ እንደተጻፈ ፈርስት ሰማው መስሎ የነበር ገባልኝ ዘን ተረዳው ገባብኝ እንደሆነ and I was like Jesus አሚኒ አርቲስት በመጀመሪያ ሲንግሏ እንዲ ካስበረገገችን ገባልኝ ብላ አሰብ አለበን በታወጣ ምን አይነት ይዘት ሊኖረው እንደሚችል ገባብኝ ግቡብኝ እንግባ ሴት ላግባ ለሶስት እንግባ እንደዚህ አይነት ነገር ሊኖረው እንደሚችል አልተጠራጠርም እንደ አርቲስቷ በሰጠችው ሳም ካይንድ ኦፍ ኢንተርቪው የሚመስል ነገር ላይ ተናግራለች ይሄን ለብልግና ብላ ግጥሙን እንዳልጻፋችሁ ይችላል ይሄ በተፈጠረ እግዚአብሔር የሰጠን ጥሩ ነገር ነው ብልግና አይደለም ግን እሱ ታስቦ ደግሞ ግጥም አይጻፍም ታዲያ ለቅድስና ነው ኦኬ እኔ ተረድቼሻለሁ ምንም እንኳን እዛ ጋር ያለው አለቀ እንዲ ቢልም ግን ኦኬ ሙዚቃው ይሄ ብቻ አይደለም ኢቨን ዲፕ የሆነ ሰምና ወርቅ መልእክት ያለው ሙዚቃ ነው ይሄም ገባልኝ ጫዋታ ይችላል ላይ ስለው ተችገኛ ያለችው ሰውዬ ጥቁር ሰውዬ ነው ማለት አበሻ አይደለም ያ ማለት ቤቲ ማለት የፈለገችው አበሻ መግባት አይችልም ጫዋታ አይችልም ለማለት ነው that's deep ቤቲ anyway ዛሬ ዜናችን ይሄን ይመስል ነበር ላይክ ግቡልኝ ኮሜንት ግቡልኝ ሼር ግቡልኝ እላለሁ እኔ ደግሞ በየሳምንቱ ቪዲዮ ገባላችኋለሁ boom ሰብስክራይብ አርጋችሁ ደውሉን በትጫኑ መልካም ይመስለናል